Okay, next, analytical procedure in auditing and inventory and warehouse cycling. አሁን አናሊቲካል ፕሮሲደር ማለት ኦዲተሩ የራሱን ኖሌጅ፣ የራሱን ስኪል፣ የራሱን የትምህርት ዝግጅትና ኤክስፒሪየንሱን በመጠቀም ምን በማድረግ አንዳንድ ነገሮችን ኮሪሌትድ በማድረግ ሪሌሽንሺፕ በመፍጠር ኤቪደንስ እንዲሆኑ ወይም የተደበቁ ሄድን የሆኑ ነገሮችን ለማግኘት የሚጠቀምበት የኦዲት ኤቪደንስ አይነት ነው። ስለዚህ this analytical procedure as a critical aspects of auditing inventory and warehouse. They are designed to uncover material error in counting, pricing, and calculating a physical inventory as well as fictionaries or obsolete inventory. ያልተመዘገቡ ፕራይስ በሚገባው ሴት ያልተደረገ ካውንት በመናረግበት ሰዓት ካልኩሌት በመናረግበት ሰዓት ኦብስሌት የሆኑ ፊክሽነሪ የሆኑ ነገሮችን አይደንቲፋይ ለማድረግ ከምንጠቀምበት የኢንቨንተሪ ሪሌትድ ኤቪደንስ ጋዘሪ ሜካኒዝሞቻችን መካከል አናሊቲካል ፕሮሲደር በጣም ወሳኙ ነው ማለት ነው። ቀደም ፊዚካል ኦብዘርቬሽን ብለናል። በደንብ ፊዚካል ኦብዘርቭ ማድረግ አለብን። ነገር ግን ፊዚካል ኦብዘርቭ ማድረግ ብቻ በቂ አይደለም። analytical procedure በመጠቀም we should try to identify misstatements that related to inventory and warehouse cycle ማለት ነው። ስለዚህ auditor must obtain or prepare a comparative summary of inventories classified by major type and obtaining explanation for major increasing and decreasing from the period years amount such as raw material, goods in process, finished goods and supply. ፈርስት ምን እናደርጋለን? ኢንቨንተሪውን በሜጀር አካውንታቸው ክላሲፋይ እናደርጋለን። ሮ ማቴሪያል፣ ግሮስ ፕሮፊት፣ ጉድ ኢን ፕሮሰስ፣ ፊኒሽድ ጉድስ፣ ሰፕላይ ምናምን ብለን ዜን ከአምና ፐርፎርማንሳቸው ከፕሪየር ጋር በጣም ጨምረዋል፣ በጣም ቀንሷል፣ ሲግኒፊካንት ሜጀር የሆነ ኢንክሪዝ ያደረገ ለምሳሌ ሮ ማቴሪያል አምና 100,000 ሆኖ ዘንድሮ 1 ሚሊዮን ከገባ ዴር ሜይ ቢ ፕሮብለም ማለት ነው። እንደዚህ አይነት ሪሌሽንሺፖችን በመስራት ሲግኒፊካንት ኢንክሪዝ ወይም ዲክሪዝ ካለ ዲቴል የሆነ ኤክስፕላኔሽን ያስፈልገናል። ኦዲተሩ ያንን በደንብ ማየት አለበት ማለት አናሊቲካል ፕሮሲደሩን በመጠቀም። አዲሽናሊ the auditor should ensure the aggregate or unit inventories do not exceed the capacity of a client production or storage facilities. ሌላው አንዳንድ ጊዜ ምን ይፈጠራል? ይሄን ያክል ብር የሚያወጣ ኢንቨንተሪ ያለኝ ይሉና ኦኬ ሄደን ግን ዌርሃውሳቸውን ስናየው ያሉትን ያክል ብር የሚያወጣ ኢንቨንተሪ የሚያዝ አቅም የለው። በምርት ላይ በፕሮዳክሽን ላይ ይሄን ያክል ብር የሚያወጣ ወርክ ኢን ፕሮግረስ አለኝ ይላሉ። ሄደን ግን ፋሲሊቲያቸውን ስናየው ፕሮዳክሽናቸውን ስናየው በዛ ልክ ማምረት የሚችሉበት ማሽን የላቸው፣ በዛ ልክ ፕሮዳክሽን የሚፈጽሙበት ተቋም የላቸው። ስለዚህ አናሊቲካል ፕሮሲደር እንደዚህ አይነት ኤቪደንሶችን ለማግኘት የምንጠቀምበት አንዱ ኢንስትሩመንታችን ነው ማለት ነው። ስለዚህ አናሊቲካል ፕሮሲደር ስንጠቀም የመጀመሪያው የምንሰራው ግሮዝ መርጅን ፐርሰንቴጅ አናሊሲስ ነው። which means ያለፈ ዓመት የነበረውን ግሮስ ፕሮፊት መርጅን which means ግሮስ ፕሮፊት ዲቫይድድ ባይ ሴል በማድረግ ኦቨር ስቴትመንት ተፈጽሟል፣ አንደር ስቴትመንት ተፈጽሟል፣ ሪሌትድ ቱ ኢንቨንተሪ፣ ሪሌትድ ቱ ኮስት ኦፍ ጉድስ ሶልድ የሚነግረን ነገር አለ ማለት። ለምሳሌ የ5 ዓመት ግሮስ ፕሮፊት መርጅን በምንሰራበት ሰዓት ሁሉም 20% መጥቶ አንደኛው ዓመት ላይ ግን 80% ቢል no there is a problems ወይም ደግሞ ሁሉም 20 ሆኖ አንደኛው ዓመት ላይ 5% ወይም 6% ቢል no there may be a problem። ስለዚህ ግሮዝ መርጅን ፐርሰንቴጅ በመጠቀም ይሄን ነው። ሌላኛው ኢንቨንተሪ ተርኖቨር ሬሽዮ በመስራት which means how many times inventory converted into sale የሚለውን ኮስት ኦፍ ጉድስ ሶልድ እና ኢንቨንተሪን በመጠቀም ኢንቨንተሪ ሬቱን ኮንቨርዥን ሬቱን እንሰራለን። say comparing inventory turnovers ratio with those previous year to identify any overstatement or any understatement which means በነገራችን ላይ ከፒሪየድ ብቻ ሳይሆን የምናነጻጽረው ከኢንዱስትሪው አቨሬጁ ጋር እናያለን፣ ከኮምፒውተሮች ጋር እናያለን፣ ከፕላን ጋር እናያለን። እኚህ ሁሉ በማየት we try to identify any obsolete or unnecessary large inventory through turnover rate comparison ማለት። ሌላ በአናሊቲካል ፕሮሲደር የምናገኘው ኤቪደንስ ወይም የምንሰራው አንዱ ነገር ምንድነው? ዩኒት ኮስት ኤግዛሚኔሽን comparing unit cost of inventory with those a previous year to identify any overstatement or understatement that affect inventories and cost of goods sold ማለት። another which is manufacturing cost comparison አሁንም አናሊቲካል ፕሮሲደራችን በመጠቀም ያለፉትን 3 ዓመታት ማኒፋክቸሪንግ ኮስታችን ምን ይመስል ነበር፣ ዘንድሮ ምን ይመስላል፣
ለምን ኦቨርስቴትድ ሆነ ለምን አነሰ ለምን በዛ ፐርሰንቴጁ ምን ያክል ነበር እንዲህ እያልን we try to identify misstatement that related to inventory ማለት ነው ኦኬ ነገር ግን ነን ፋይናንሻል ኢንፎርሜሽኖችንም አናሊሲስ ልንሰራ እንችላለን ለምሳሌ ኢንቨንተሪ ፕሮዳክት ዲቴል ምንለው አንዷ ኢንቨንተሪ ሳይዟ ትክክል ነው ወይ ዌይቷ ትክክል ነው ወይ ሜተድ ኦፍ ስቶሬጁ ሜተድ ኦፍ ስቶሬጅ ካፓሲቲው እነዚያው በገንዘብ የማይገለጹ አናሊሲሶች ናቸው ስለዚህ አምና ስቶሬጅ 100,000 ነው 100,000 ካሬ ብሎ ነበር ዘንድሮ ስንሄድ ግን 1 ሚሊዮን ካሬ ነው ብለው ኦኬ there may be problems ውሸቱን ሊሆን ይችላል እውነቱን ሊሆን ይችላል ያንን እናያለን አንዷን ፕሮዳክት አምና 2 ኪሎ ግራም ነበረች አሁን 3 ኪሎ ግራም ሆኗል ካለ ለምን እንዴት የሚለውን እንደዚህ አይነት አናሊሲሶች እንሰራ ይላኛው ኮንሲስተንሲ አሴስመንት ምንለው ደግሞ የተጠቀምነው ለኢንቨንተሪ ቫሉዌሽን የተጠቀምነው ከስቶሬጃችን ጋር ኤኒ ሪሌትድ ቱ ዳታዎች ጋር የተጠቀምነው ነገር ሁሉ ኮንሲስተንሲሊ አፕላይድ ሆኗል ዲተርማይኒንግ whether recording inventory is consistent with available inventory storage using non-financial information ማለት Okay, next inventory audit methodology overview ነው ቅድም ደጋግመን ብለናል anytime inventory audit በመናረግበት ሰዓት we should have a clear understanding of a business activities and it is internal environment then after we understand the client internal environment it is a business functions and it is a business risk and it is a control risk we try to determine test of control and substantive test of transaction ከዚህ በፊት እንደሰራ ነው ሁሉም ሳይክሎች ላይ እና ሪሲቨብልን ኦዲት ለማድረግ አካውንት ፔብልን ሌሎቹንም አካውንቶች ኦዲት ለማድረግ እንደሄርንበት ርቀት ሁሉ we should have a deep understanding of the client internal control and it is industries and it is environment ማለት ነው in order to design ጥሩ methodology for auditing of inventory ስለዚህ በእኚህ ስቴፖች ናቸው ሁሉም ጋር ተመሳሳይ ነው በነገራችን in order to have good audits of inventory first we should have understanding of the internal control we should have assessed plan control risk and we should determine extent of based on control risk ምን ያክል ቴስት እንደሚያስፈልገን ዲተርማይን እናደርጋለን then audit procedure-አችንን sample size-አችንን የምንመርጠውን sample መቼ እንደሆነ ዲተርማይን እናደርጋለን ማለት ዲተርማይን አድርገን ይላል ስለዚህ የክሊያንቱን ኢንዱስትሪ ወይም ኦዲት የምናደርገውን ድርጅት መረዳት አለብን ብለናል ለምንድን ነው የምንረዳው understanding the client business the first one obtaining a through understanding a client business is crucial for accurate inventory audits which means ለምሳሌ አንድ የዳይመንድ ድርጅትን ኦዲት የምታረግ ከሆነ ከሱ ጋር የሚመጣ ሪስክ እና አንድ የዘይት ፋብሪካን ኦዲት የምታረግ ከሆነ ከዘይት ፋብሪካው ጋር የሚመጣው ሪስክ የተለያየ ነው ስለዚህ in order to identify business risk in order to identify control risk first we should familiar with a business እና ከሱ ኢንዱስትሪ ጋር በደንብ ፋሚሊያር እንዴት ነው ምርት የሚመረተው ሲጀመር አንድን ጫማ የሚያመርት ድርጅት ኦዲት ከማድረግ በፊት እንዴት ነው ጫማውን የሚያመርቱት ከምንድን ነው የሚሰሩት ስንት ቀን ይወስድባቸዋል ስንት ሮ ማቴሪያል ይወስድባቸዋል we should have a clear understanding ማለት ያኛው ፋሲሊቲ ቱርስ ነው ኦዲተሩ ምን ያደርጋል አጠቃላይ ፕሮዳክሽን የሚፈጸምበትን ኢንቨንተሪ የሚቀመጥበትን አንዳንድ ቦታዎችን ክሩሻል የሆኑ ጥያቄዎችን በመጠየቅ ኦብዘርቭ በማድረግ ፕሮዳክሽኑን በማየት በደንብ አንደርስታንዲንጋችንን ማሳደግ ይሄን ስናደርግ ምን እናደርጋለን ሪስክ አሴስመንት እንሰራለን በደንብ አንደርስታንድ ስናደርገው ለቢዝነስ ሪስክ ሊያጋልጡ የሚችሉ ሪሌትድ ቱ ኢንቨንተሪ እና ፕሮዳክት ሳይክል ኤንድ ሰፕላይ ቼን ማኔጅመንት ቴክኒኮች ጋር ለቢዝነስ ሪስክ ሊያጋልጡ የሚችሉ ኤሪያዎችን በደንብ አይደንቲፋይ ማድረግ ይችላል እነዛን ሪስኮች አይደንቲፋይ አደረግን ማለት ደግሞ በዛ ዙሪያ ኦዲት ቴስት እናከናውናለን ማቴሪያል ሚስ ስቴትመንት እና ፍራውድ መኖር አለመኖር ቼክ እናደርጋለን ማለት ስለዚህ after we clearly understand the business and its industries we should determine a materiality amount which means እስከ ስንት ድረስ ነው ዲሲሽናችንን ኢንፍሉዌንስ የሚያደርገው ለምሳሌ የ5 ብር ኢንቨንተሪ ቢጠፋ ነው የ1 ሚሊዮን ብር ኢንቨንተሪ ቢጠፋ ነው አማውንቱንና ኔቸርስ ኦፍ ማቴሪያሊቲያችንን ዲተርማይን ማድረግ አለብን ኮንትሮል ሪስኩን ቀደም ባልነው መሰረት ሃይ ነው ሎ ነው የሚለውን ዲተርማይን እናደርጋለን ኮንትሮል ሪስኩ ከፍተኛ ከሆነ ኤክስቴንድ ኦፍ ቴስታችን ቴስት የምናደርግበት አማውንትና የምንጠቀማቸው ቴስቶች እየበዙ ነው የሚሄዱት ኮንትሮል ሪስኩ ዝቅ ማለት ኮንትሮል ኢንተርናል ኮንትሮል ጥሩ ነው
የሪስክ መጠኑ ዝቅ ይላል። ስለዚህ እኛም የቴስት መጠናችንን ዝቅ ልናደርግ እንችላለን ማለት። ዜን አፍተር ዊ ሴት ዳት ኮንትሮል ሪስክ ቴስት ኦፍ ዲዛይን ምን አይነት ቴስት እንውሰድ? ባላንስ ቴስት ብንሰራ ይሻላል? ይሄ ትራንዛክሽን ቴስት ብንሰራ ይሻላል? ኤግዚስተንስ ቴስት፣ ኮምፕሊትነስ ምናምን የምንላቸው እነዚህም ፕሮሲደሮች ዲዛይን እናደርጋለን ማለት ነው። ሶ ዋት አር ኢንቨንተሪ ሪስክ ፋክተርስ? ከኢንቨንተሪ ጋር ተገናኝቶ ሪስክ እንዲመጣ ኢንቨንተሪ ሚስሊድድ እንዲሆኑ ሚስአፕሮፕሪየትሊ ሪፕሬዘንትድ እንዲሆኑ የሚያረጉ ፋክተሮች ዋና ዋና ፋክተሮች የምንላቸው ምንድን ናቸው? ፈርስት መጀመሪያ ላይ ስንነሳ እንዳለው ኢንቨንተሪ which is stored in multiple locations አይደል? ብዙ ቦታዎች ላይ ነው የሚቀመጠው። ለምሳሌ እስቲ ያስቡት የቢጂአይን ኢንቨንተሪ ካውንት ቁጥሩ ብትባሉ፣ ፊዚካል ኮንትሮል ስሩ ብትባሉ እንዴት ነው ኦዲት የምናደርገው? ሀገሪቷ ላይ በሙሉ ስቶር አለ። ስለዚህ መልቲፕል ሎኬሽንስ ኢንቨንተሪ አንድ ቦታ ተሰብስበው አይደለም የሚቀመጡት፣ የተለያየ ቦታ ስለሚቀመጡ it create one risk ማለት። ሌላኛው ፕራይስ ኮምፕሌክሲቲ ይሄ በጣም የፕራይስ ኮምፕሌክሲቲ የምንለው ነው። ምክንያቱም አንዷን ፕሮዳክት ለማምረት የዳይሬክት ማቴሪያል ስንት ይፈጃል፣ ዳይሬክት ሌበር ምን ያክል ይወስዳል፣ ኢንዳይሬክት ሌበር ምን ያክል ይወስዳል። በጣም ደግሞ ምርቱ ፕሮዳክሽን ሳይክል በጣም እየሰፋ በሚሄድበት ሰዓት የፕራይስ ዲተርሚኔሽኑ ሞር ኮምፕሊኬትድ እየሆነ ይሄዳል። it is one of another inventory risk factor። ሌላኛው ኦብስሌት የምንለው የተበላሹ ኢንቨንተሪዎች concerning about inventory obsolescence related to the net realizable value of objective which means ኢንቨንተሪ ፕሬዘንት መሆን ያለበት በኔት ሪያላይዘብል ቫልዩ ነው። በኔት ሪያላይዘብል ቫልዩ ለማድረግ መጀመሪያ ኦብስሌት የሆኑ የኢንቨንተሪ ባላንሶች መታወቅ አለባቸው። ኦብስሌት ሆነ የምንለው አንድ ኢንቨንተሪ ምን ሲሆን ነው? አንድ ፕሮዳክት ኦብስሌት ሆኗል፣ በቃ ከዚህ በኋላ ተበላሽቷል ምን ሲሆን? ስለዚህ this one is another risk factors። ሌላኛው sometimes the client may rely on a few key suppliers ኢንቨንተሪ ከሚያመጣላቸው አንድ በጣም የተወሰነ ኪ ሰፕላየር ጋር በጣም ተጣብቀው እናገኛቸዋለን። this also ኦዲተሩ ኢንቨንተሪን ኦዲት በሚያደርግበት ሰዓት if the client relies on a few key suppliers there may be mislead, there may be misappropriation ማለት and using a sophisticated inventory management technology ለምሳሌ ብዙ አይነት የኢንቨንተሪ ማኔጅመንት ቴክኒኮች አሉ። እንደየባህሪያቸው እንደየእንትናቸው በጣም ስለሚለያዩ ኦዲተሩ ከነዚህ ጋር ኢንቨንተሪ ሪስክ ፋክተሮችን በደንብ መለየት አለበት ማለት ነው። ኦኬ ዜን ዋናው ቅድም ብለን አናሊቲካል ፕሮሲጀር መስራት አለብን። ኢንቨንተሪ ፊዚካል ኦብዘርቬሽንስ ኦፍ ኢንቨንተሪ ቬሪ ኢምፖርታንት ነው ብለናል። ነገር ግን ሄደን ኢንቨንተሪን በምንቆጥርበት ሰዓት ፈርስት ኦዲተሩ የሚያየው ምንድነው? ፕላኒንግ ኢቫሉዌሽን the plans of physical counting የሚያዘጋጀው ክሊያንቱ ኢንቨንተሪው እንዴት እንደሚቆጠር መቼ እንደሚቆጠር ፕሮሲደሮቹን ምንድነው የሚለው ክሊያንቱ ያዘጋጅ። ኦዲተሩ ያንን ፕላን ነው ኢቫሉዌሽን የሚሰራው። the auditor should evaluate the client planning of physical inventory before observing to ensure accuracy and control ማለት ነው። ሁለተኛው ካውንቲንግ ፕሮሰስ ነው። ኦብዘርቪንግ እንዴት ሲቆጠር ኦዲተሩ በአካል በመኖር የሚቆጥሩትን ሰዎች ጋይድ በማድረግ በፕላኑ መሰረት ተፈጽሟል የሚለውን ሚስአፕሮፕሪዬሽን እንዳይኖር የተወሰኑ ደግሞ አይተሞችን ሳምፕል በመውሰድ ኳሊቲያቸውን ቼክ በማድረግ ሪላያቢሊቲ ኦፍ ኢንቨንተሪ ካውንቱን ቼክ ያደርጋል። ሌላኛው ካውንቲንግ ሪሌትድ ዶክመንቶችን በማየት ኦዲተሩ ፊዚካል ኮንትሮል ፊዚካል ኢንቨንተሪ ኦብዘርቬሽን በሚደረግበት ጊዜ ፕሮፐር ዶክመንቴሽን ተዘጋጅተዋል ወይ፣ ኮሚኒኬሽንስ ኦፍ ቴኪንግ ኢንስትራክሽን ሲቆጠር ቆጣሪው መፈረም አለበት፣ የተገኘው ኦዲተሩ፣ ሌሎች እማኞች፣ ስፔሻሊስት ካስፈለገም ስፔሻሊስቱ፣ ኤቭሪቲንግ እነዚህ ዶክመንት ኮሚኒኬሽኖችም በጣም መታየት ያለባቸው ናቸው። ቅድም እንዳልኳችሁ የክሊያንት ሮል ምንድን ነው? it is responsible for setting up accurate procedure for taking a physical count በሚገባው እንዴት ነው መቆጠር ያለበት የሚለውን የካውንቲንግ ፕሮሲደር የሚያዘጋጀው ክሊያንቱ። ይሄንን ግን ኮንሲደር ሲያደርግ ይሄንን ፕላን ሲያዘጋጅ ምን ኮንሲደር ማድረግ አለበት? the first one selections of a best date or dates አንድ ቀን ሊሆን ይችላል፣ ብዙ ቀን ሊሆን ይችላል። ያንን መምረጥ አለበት። ኦዲተሩ ኢቫሉዌት በሚያደርግበት ሰዓት ትክክለኛውን ቀን በዚህ ቀን ይሁን ብሎ ሊወስን ይችላል። and ፕሮዳክሽኑን ሰስፔንድ ማድረግ አለበት። suspend a production certain department of plant, segregate obsolete and defected goods, establish control over counting processing through use of inventory tag or sheet, achieving proper cut off sale and purchasing transaction,
arranging for a service of engineers or other specialists to determine the quality of control of certain goods or material ስለዚህ እኚህን ሁሉ እንዴት እንደሚያከናውን ፕላን አዘጋጅቶ ነው ለኦዲተሩ የሚያሳየው ኦዲተሩ ካመነበት ኢቫሉዌት ያደርግና አፕሩቭ ያደርጋል ቀኑንም ተስማምተው ይወስናሉ ማለት ወይም ኦዲተሩ ከተዘረዘሩት ቀኖች ውስጥ ዲሳይድ ያደርጋል ስለዚህ ኦዲተርስ ሮል observing and evaluating the client procedure obtaining evidence from inventory existence and completeness ነው ቼክ የሚያደርገው ማለት then ሌሎቹ ቆጣሪው አለ ሱፐርቫይዘሩ አለ እነዚህ ካምፓኒስ often prepare two set of instruction for inventories ክላይንቱ ሁለት ኢንስትራክሽኖች ያዘጋ አንደኛው ሱፐርቫይዘሩ ለሚቆጥረው ነው ሁለተኛው ደግሞ ሱፐርቫይዝ ለሚያደርገው ነው ሁለተኛው ደግሞ አክቹዋሊ ካውንት ለሚያደርገው እንዴት መቁጠር እንዳለባቸው ምን ኮንሲደር ማድረግ እንዳለባቸው instruction ያዘጋጃል again this instruction also it should be observed and it should be approved by the auditors ማለት ነው ስለዚህ ስፔሻል ኢንቨንተሪ ኮንሲደሬሽን ነገር ግን ኢንቨንተሪ ኦዲት በሚደረግበት ሰዓት አንደኛው ፐብሊክ ዌርሃውስ ኢንቨንተሪ ዌርሃውሶችን ሄደን በመናይበት ሰዓት we should have direct confirmation from outside the custodian really እዛ ስቶር ላይ ካሉት ቆጥረን አፕሩቭ ከምናደርግበት ኢንቨንተሪ ባላንስ በተጨማሪ ሌሎች ዳይሬክት ኮንፊርሜሽን ሜካኒዝሞች ማግኘት የምንችል ከሆነ ኢንቨንተሪ ባላንሱን ትክክል መሆኑን ሪሊ ኤግዚስተድ ማለት ለምሳሌ ሄደን አንድ ዌርሃውስ በምንቆጥር ሰዓት ስቶሩ ሙሉ ነው ነገር ግን ሪሊ የነሱ ነው ኦነርሺፕ ራይቱ ስለዚህ ዳይሬክት ኮንፊርሜሽኖችን በመጠቀም ይሄንን ቴስት ማድረግ አለብን ሌላኛው ኮንሳይንመንት ጉድ ነው when we count inventories we should review contract and communicate it with the consignor for inventory verification ምክንያቱም በኮንሳይንድ የሰጠ ነው በኮንሳይንድ የተቀበልነው ከሆነ ተለይቶ ነው ሪፖርት መሆን ያለበት አይደል በኮንሳይንድ የተቀበልነው የኛ ኢንቨንተሪስ መካተት የለበትም በኮንሳይንድ የሰጠነው ካለ ግን የኛ ኢንቨንተሪ ላይ ባላንስ ይገባል ስለዚህ related to consigned goods it should be give a special attention when we physically observe በመናረግበት ሰዓት ማለት ሌላኛው ሰብ ኮንትራክት ማቴሪያልስ which means ለምሳሌ አንድን ማቴሪያልስ አንድን ኢንቨንተሪ 2-3 ሆነው በጋራ ሊያዘጋጁ ይችላሉ ሊሸጡ ይችላሉ ሊለውጡ ይችላሉ ስለዚህ እንደዚህ አይነት ሰብ ኮንትራክት ማቴሪያልስ ካሉ confirming a quantities with the subcontractor for a client owned material with their position ማለት ነገር ግን if the amount are quite material if any reason for doubt exists the auditor may decide to visit the warehouse and observe a physical inventory of a client merchandise store at all the warehouse ሁሉም በነገራችን ሁሉም ቦታ ኦዲተሩ ሄዶ ኦዲት ያደርጋል የተወሰኑት ለምሳሌ ቢጂአይ ሁሉም ቦታ አግሪቷ ላይ ስቶራል ሁሉም ጋር ሄድም ኦዲተሩ ሳምፕል ለሚመረጠው ሳምፕሎቹ ጋር ነው ሄዶ ኦዲት የሚያደርገው ማለት የሚቆጥረው ነገር ግን if there is a material የሆነ አማውንት ጠፍቷል ተሰርቋል ወይም ብሎ ኤግዚስታንሱን የሚጠራጠር ከሆነ ግን ሁሉም ቦታ ሁሉም ዌርሃውሶች ላይ ሄዶ ኦዲት ሊያደርግ ይችላል ማለት ነው ስለዚህ ኦዲተሩ ሪስፖንሲቢሊቲ ምንድነው ቀደም እንዳለው we should determine a date of count ምን አይነት ቴስቶች ነው ማን ነው ኦዲተሩ ከኔ ጋር አብሮ ሲኒየሩ ጁኒየሮችን ማን ነው ከኔ ጋር የሚሄደው አብሮ ብሎ መምረጥ አለበት ሌላኛው የትኛው ሎኬሽን ሄደን እንይ ምን አይነት ቴስቶችን እንስራ ይሄ በኦዲተሩ የሚወሰን ነው ሲኒየር should then assigning auditor to specific location and providing with written statement for their duties ለጁኒየሮቹ ማለት ነው and senior auditors may also wish to arrange for a cooperations of a client internal audit staff during counts and possible for assistance of a company's engineers or independent specialists በሚቆጥሩበት ሰዓት external auditors ኢንተርናል ኦዲተሮችን እንዲያግዟቸው አሲስት እንዲያደርጓቸው ወይም ሌሎች ስፔሻሊስቶችን በጋራ በዚህ ኢንቨንተሪ ካውንት ሂደት ውስጥ ፊዚካል ኮንትሮል ውስጥ ፊዚካል ካውንት በመናደርግበት ጊዜ ሊያስገቡ ወይም አብሯቸው እንዲሰሩ ሊጠይቁ ይችላሉ ማለት ነው ስለዚህ what are the balance related audit objective that we used when we audit inventory and warehouse cycle audit በመናደርግበት ሰዓት ኢንቨንተሪው በትክክል ባላንስ ተቀምጧል ወይም አልተቀመጠም ብለን ቴስት ከምናረግባቸው ሰብስታንቲቭ ቴስቲቭ ሜዠርመንቶች መካከል የመጀመሪያው ኤግዚስተንስ ነው ሪሊ ኢንቨንተሪው ኤግዚስትድ አድርጓል ወይ የተመዘገበው ኢንቨንተሪ በሚገባው ባላንስ ነው ወይ ተቀመጠው የሚለው የምናይበት ነው ማለት ነው ሁለተኛው ኮምፕሊትነስ የምንለው existing inventory counts and tags really fully record ተደርጓል ወይ
ኦሚትድ የሆነ ነገር የለም ወይ ኮምፕሊትነስ ቴስት የምንለው ማለት ነው። ሌላኛው አኪዩሬሲ ነው። ይሄ ደግሞ የተቆጠረውና which is perpetual master file ላይ የተቀመጠው በአኪዩሬት ባላንስ በሚገባው ባላንስ ነው የተቀመጠው የሚለው ቴስት የምናደርግበት። ስለዚህ ሪሌትድ ቱ ኢንቨንተሪ ስንሰራ ፈርስት ኤግዚስተንስ ነው። ሪሊ ኦከር አድርጓል ወይ ትራንዛክሽኑ፣ ባላንሱ አለ ወይ፣ ኢንቨንተሪው ራሱ አለ ወይ የሚለውን ነው። ሁሉም ተመዝግቧል ወይ፣ ሁሉም ኢንቨንተሪ አለ ወይ፣ ኮምፕሊትነስ ቴስት ኦሚትድ የሆነ የለም ወይ፣ አኪዩሬሲ በሚገባው ባላንስ በሚገባው ኳንቲቲ በሚገባው ፕራይስ ነው ወይ ሪከርድ የተደረገው። ክላሲፊኬሽን which means raw material, finished good, work in progress, supplies, spare parts ብለን የተለያዩ ኢንቨንተሪዎች ልንጠቅስ እንችላለን። say that inventories are properly classified የሚለውን ቴስት ማድረግ አለብን። ሌላኛው ከት ኦፍ ነው። ትራንዛክሽኑ ኢንቨንተሪ ሪሌትድ የተመዘገበበት ትራንዛክሽንስ በሚገባው ፔሪድ ነው ወይ፣ transactional record in proper accounting period. The last one which is realization value and right የምንለው ሪያላይዜሽን ቫልዩ ማለት ኢንቨንተሪ መቀመጥ ያለበት ሪያላይዝ ሊደረግ በሚችል ሸጠን ልናገኝ በምንችለው ቫልዩ ነው መቀመጥ ያለበት። ስለዚህ obsolete and unusable inventory item should be excluded from the inventory balance። ስለዚህ በሪያላይዜሽን ቫልዩ ነው የተቀመጠው የሚለውን ቴስት እናደርጋለን። ሌላኛው ራይት ነው። really the inventories that counted that existed ክሊያንቱ እነዛ ነገሮች ላይ ራይት አለው ወይ መብት አለው ወይ፣ ቅድም ያለው ከኮንሳይመንት ጋር ከሺፕመንት ጋር ከተለያዩ ነገሮች ጋር ሪሊ ኦነርሺፕ ራይት አለው ወይ የተቆጠሩት ኢንቨንተሪዎች ወይም ኤግዚስትድ ያሉት ኢንቨንተሪዎች ላይ የሚለውን ቴስት እንሰራለን ማለት ነው። ኦኬ the last one audit price and completion ነው። so the audit of inventory is a major process that ensuring the accuracy of physical count and perpetual records of inventory. It involves a series of tests to verify that inventory is priced and comply accurately to IFRS ማለት ነው። ቅድም እንዳለው እንግዲህ ፊዚካልም ቆጠርን ሄደን ፐርፔቹዋል ፋይሉንም አየን፣ ኤቭሪቲንግ ካየን በኋላ ራይት ፕራይስ ነው ወይ ዲተርማይን የተደረገለት ለመሸጥ እናስ የኢንቨንተሪ ቫሉዌሽን እና ፕራይሲንግ ሜካኒዝምስ ከአይኤፍአርኤስ ጋር ኮምፕላይ ያደርጋሉ የሚለውን ደግሞ ቴስት ማድረግ አለ። ምክንያቱም በአይኤፍአርኤስ የሚፈቀድ የኢንቨንተሪ ቫሉዌሽን ሜትድ አለ፣ የማይፈቀድ ቫሉዌሽን ሜትድ አለ። ስለዚህ ፕራይሲንጉንና ኮምፕላያንስ ዊዝ አይኤፍአርኤስን ደግሞ ቴስት እናደርጋለን ማለት ነው። So this detailed examination include inventory price test to confirm the unit price and inventory completion test to ensure accurate summarization and extensions of price time and quantity ማለት ነው። So the auditor responsibility is to extend to evaluate consistency and accuracy of inventory price method used by the client ማለት ነው። ስለዚህ when we evaluate inventory pricing methods ምን አይነት ፕራይሲንግ ሜተድ ነው የተጠቀሙት? ሪቴል ሜተድ ነው? ኮስት ሜተድ ነው? ማርኬት ቫልዩ ነው ወይ ኮተን ማርኬት ፕራይስ ነው ወይ በሆነ ኮሚዲቲ ጋር how they determine the price of inventories ምን አይነት ሜተድ ፌር ቫልዩ ነው ወይ የተጠቀሙት? we should know the price methodology of our client ማለት ሌላው የተጠቀሙትን ያንን ፕራይስ ሜተድ ኮንሲስተንስሊ አፕላይድ አድርገውታል ወይ consistency over the time የምንለው ማለት ምክንያቱም this is a key to accurate financial report አይደል? አንድ ጊዜ ኮስት ከዛ ፌር ቫልዩ ከዛ ማርኬት ከዛ ምናምን ከሆነ ኢንኮንሲስተንሲ ስለሚሆን ፋይናንሻል ሪፖርቲንጉን ሚስሊድ ያደርጋል። ሌላኛው አፕሊኬሽን ኢን ፕራክቲስ ነው። ሪሊ የመረጡትን ሞዴል የመረጡትን ፕራይሲንግ ሜተድስ አኪዩሬትሊ ተጠቅመውታል ወይ ዲተርማይን ለማድረግ ዩዝ አድርገውታል የሚለውን ኦዲተሩ ማየት አለበት። So next inventory price and completion control በምናይበት ጊዜ ስታንዳርድ ኮስት ሪከርዱን እንዳለ which means every time especially manufacturing ተቋም ከሆኑ ስታንዳርድ ኮስት አላቸው። አንዷን ፕሮዳክት ለማምረት አንዷን ዩኒት ለማምረት ምን ያክል ኳንቲቲ እጠቀማለሁ ብለው በጀት ያደርጋሉ። ምን ያክል ለሌበር ከፍላለሁ፣ ምን ያክል ማኒፋክቸሪንግ ኦቨርሄድ አወጣለሁ ብለው በጀት ያደርጋሉ። that is known as standard cost አይደል? unit cost that budgeted at the beginning of the product. So this is the crucial. Why? Because it used to determine variance, actual performance እና budgeted performance to related to inventory cost and price determination determine የምናደርግበት ስለሆነ variance valuation ለመስራት በጣም ይጠቅመናል ማለት። ሌላኛው ቅድም እንዳለው obsolete inventory review which means a formal review of obsolete and low moving item held to prevent
overstatement of inventory and maintaining accurate records ለምንድን ነው ይሄንን ያለው obsolete የሆኑ ኢንቨንተሪዎች የተበላሹ ኢንቨንተሪዎች ያልተበላሹት ላይ የሚደመሩ ኮስቶች አሉ ለምሳሌ አንድ ኢንቨንተሪ obsolete ቢሆንባችሁ ለዛ obsolete ለሆነው ኢንቨንተሪ ያወጣችሁትን ኮስት ኖርማል ሆኑት ያልተበላሹት ኢንቨንተሪዎች ፕራይስ ዲተርማይን በመታረጉበት ሰዓት የኦብስሌቶቹ ኮስት እነዚህኞቹ ያልተበላሹት ላይ ስለሚደመር በስትክክል ተግባራዊ ሆኗል የሚለው በደንብ ማየት አለብን ማለት and proper summarization and verifications of a physical count are essential for accurate inventories of completion and general ledger inclusion ማለት በደንብ ኦዲተሩ ማየት አለበት next inventory valuation and reporting how the inventory valuation is determined ብዙ አይነት ሜቶዶች አሉና እነ FIFO LIFO average ሌሎች ስለዚህ እንዴት ነው ኢንቨንተሪ ቫሉዌሽን የተሰራው ensuring inventory is value using the correct method is accurate report in a financial statement ምን አይነት ሜተድ ተጠቅመን ነው ኢንቨንተሪ ቫሉዌሽን ይሰራል ለምሳሌ በአይፋሬስ አሁን ሊፋ ይፈቀድ FIFO ወይም አቨሬጅ ሜተድ ነው የምንጠቀመው ወይም ስፔሲፊክ አይደንቲፊኬሽን ነው የተጠቀምነው ዌይትድ አቨሬጅ ነው የተጠቀምነው ምን አይነት ኢንቨንተሪ ቫሉዌሽን ኮስት ፍሎ ኦፍ ኢንቨንተሪ የተሰራው በFIFO ነው በሊፎ ነው ኤቭሪቲንግ ኦዲተሩ ማየት አለበት እንደገና ደግሞ ኮንሲስተንትሊ አፕላይ መደረግ አለመደረጉንም ማየት አለበት if there is any inconsistencies on the inventory valuation method it should be disclosed መደረግ አለበት ፋይናንሻል ስቴትመንት ላይ በFIFO ነበር ያዘጋጀው ከዛ ወደ ሊፎ ቀየረው በአቨሬጅ ነበር ወደ ስፔሲፊክ አይደንቲፊኬሽን ቀየረው so if there is inconsistency ብለን ካመንን ኦዲት ሪፖርቱ ላይ እንደውም ኤክስፕላናቶሪ ፓራግራፍ ላይ ሄደን ሁሉ there is inconsistency ብለን ሪፖርት ልናደርግ እንችላለን ማለት ነው ሌላኛው we should see commitments ማለት ይህ ክሊያንት የገባበት ኮንትራክት ካለ ኮሚትመንት ካለ related to inventory also በደንብ መገለጽ አለበት reviewing a significant sale or purchasing commitment that may affect the inventory valuation and report also it should be investigated by an auditor ማለት ስለዚህ እኚህ ደግሞ ኢንቨንተሪ ፕራይስ ኤንድ ኮምፕሊሽን ቴስት አሁን ያወራ ነው ኢንቨንተሪ ፕራይስ ኤንድ ኮምፕሊሽን ቴስት ወይም ደግሞ ኮንሲስተንሲ ቴስት ኦዲተሩ ማድረግ በሚፈልግበት ሰዓት እኚህን ቴስቶች ይጠቀማል ዲቴል ታይ ኢን ኤግዚስተንሲን ኮምፕሊትነስን አኪዩሬሲን ክላሲፊኬሽን ቅድም እንዳለው ማለት ሪያላይዜሽን ቫሉን ኤንድ ራይትን we use to test the price of inventory and completion ማለት okay lastly integrations of audit test ቅድም እንዳለው ኢንቨንተሪ ኤንድ ዌርሃውስ ሳይክል ከሌላው ሳይክል ዩኒክ የሚሆነውበት ምክንያት አኩዚሽን እና ፔመንት ሳይክልን እና ፔሮል ሳይክል ጋር በጣም ኢንተግሬሽን አለ ስለዚህ we should tested the data that exchanged between those cycles ማለት ነው ስለዚህ ፔመንት ኤንድ አኩዚሽን ላይ ሮ ማቴሪያል ተገዛ ካልን ዌርሃውስ ላይ ሄደን ያ ስቶር ገብቷል የሚለውን ቼክ ማድረግ አለብን ኦኬ ሴል ኤንድ አኩዚሽን ሳይክል ተሽጧል ካለን ኦኬ ከፊኒሽድ ጉድ ሆኖ ከዌርሃውስ ሲወጣ የተዘጋጀውን ሪፖርት ፊኒሽድ ጉድ ላይ ሺፕ ሲደረግ ደግሞ በደንብ እናያለን ኢንቨንተሪ ላይ ደግሞ የሌበር ኮስቱ ይሄን ያክል ነው ስንል ለዛ ሌበር ኮስት ዲተርማይን የተደረገው በፔሮል ኤንድ ፐርሰናል ሳይክል የሚመጣ ነው ስለዚህ we should test that information that we gather from acquisition and payment cycle from payroll cycles and from sales and collection cycle with warehouse and inventory cycle ማለት ኦኬ ውድ ቤተሰቦቼ ለዚህ ቻፕተር ያዘጋጀውላችሁ ይሄንን ይመስላል ኔክስት በሌሎች ቪዲዮዎች እንገናኛለን እስከዛው ላይክ ሼር ሰብስክራይብ ማድረግ እንዳይረሳ